Bellow, bellow, bellow. How wow cow. He knows. ወራይ ደበቅም ሰማሁታ የለሊት ወፍነሻሉ ኃይለኛ በማታ እንጨትና ኳሱን ይዘዋለው አባብዬ እንኳን አይቆጡም በገና ጨዋታ ተርሰሽ ፈገግታ ዞር ዞር በይ ፈልጊያ ቦታ እሺ እንሂዳ ደሞንዳ ከቺን ከናትሽ ጓዳ ወይዳ ልብሽ እየመታ ነው አወቃ ይፈንዳ ቢጫለ ታይ ነው ሙዬ ተረጋጊ በተከራካያስ መስዬ ሰጠውት ላጥቂ ስመን እንደሆነ በያጩሂ ሙሉ መጫወት የለብሽም 45 ደቂቃ ነው በቂ ደጋፊሽ ነኝ አሰልጣኝሽ ዳኛ 69 በእኝ ወደ ማልስ ገፋ ንጹህ ነኝ ግን ሜሲ በእኝ ግቡን ስመታ ማራዶና ነኝ እኔ በእጄ ሳገባ ክፍሉ ለታሪክሽ ይቀጥላል ልክ እንደ አባባ ተስፋ የተረት ልቢያን ጠለጥላል ቁልቁለቱን ወርጄ ጋራውን ወጥቼ በነፍስ ከቻልኩኝ በረን ዘግቼ እጄ ገብቶ ያዋራሻ ልክ እንደ ቼሪ ልቤ የመታ ነው ግን አይደለም ፈሪ እንደኔ የለም ባለማት ተጠራጠሪ ይሰጂ እንደት ያለች ቦታ ያንቺ ነው መሪ መድረሻው አይታወቅም እኔን ስትሳፈሪ ሄኖ ዘሪው ነው ለጎርጊስ ናታን ሮቤል ኪሩቤል ያሬ ዳድማሱ ምናምን ነገር ወይ ያው ቻው